15 ሄክታር የሚሸፍነው የበሰቀ ሐይቅ የመታራ ከተማ ውበትን መዳኒትም ሆኗል። የማለዳዋ ፀሐይ ጨረሮቿን በሐይቁ ላይ ስትዘረጋ የሚፈጠረው ወርቃማ ቀለም ያይምሩም ስንቅ ነው። ፊት ለፊት ያለው የፈንታሌ ተራራ ደግሞ የሐይቁ ጠባቂ መስሎ ከመታየቱ ጋር ልዩ የአይን ማረፊያም ነው። በሰቃ ለዘመናት የመታራ ስጋት ሆኖ እንዴት ማጥፋት ይቻላል የሚል መፍትሄ ፍለጋ ብዙ ተደክሟል። ሐይቁ ዛሬ ላይ የመታራ ስጋት አድርጎት የነበረው አሲዳማነቱ ተለውጦ አስገራሚ የተፈጥሮ ጸጋ የሚገኝበትም ሆኗል። ይህም ጸጋ ለሰው ልጅ የአይን ውበት የአይምሮ ማስታወሻ ከመሆንም አልፎ የብዛዮትም መጠለያም ሆኗል። የሐይቁ ዙሪያ የአዋፋት መኖሪያ ከመሆኑም በላይ በሐይቁ ላይ የአዋፋቱ ትርኢትም ያስደምማል። በማለዳ ተነስቶ በበሰቃ ሐይቅ ዙሪያ ለታደመ ልዩ ገጽታውንም ይዋሃደዋል። ከሐይቁ ላይ የሚነሳው ንፋስ በሐይቁ ላይ የሚፈጥረው ሞገድና ድምፅ መንፈስንም ይማርካል። የቀደሙ አባቶችም የዛሬውን በሰቃ ታሪክም ሲናገሩ ከትንሽ ምንጭነት ተነስቶ በአስገራሚ ፍጥነት ትልቅ የውሃ አካል የፈጠረ ነው ይሉታል። በተለያዩ ዘመናትም ሐይቁ በጥፋት ውሃ ተፈርጆ እንዲጠፋ ብዙ ጥረትም ተደርጓል። ዛሬ ግን እንኳንም ኖረ ተብሎ ሐይቁ የቱሪዝም መዳረሻና የገቢ ምንጭም ሆኗል። የ24 ሰዓት የንግድ እንቅስቃሴ ያለባት የመታራ ከተማ የበሰቃ ሐይቅን ትሩፋት ገና እያጣጣመች ነው። በሐይቁ ላይ የተለያዩ የመዝናኛ ማዕከላትም እየተገነቡ ነው። ይህም ከፍተኛ የሆነ የቱሪዝም እድገትንም ያስገኛል።